ይህ የአዲስ 1879 የታሪክ ማስታወሻ ነው። የሀገራችን ባለቅኔዎች ጀግናን ማወደስ ያውቁበታል። በተለይ ለእናት ሀገራቸው ሲሉ ለተዋደቁት ደግሞ ውዳሴው ከክብር ጋር ነው። ይህ የክብር ማወደስ ከተዘመረላቸው አንዱ ልጅ ኃይለ ማርያም ማሞ ዋንኛው ተጠቃሽ ናቸው። ልጅ ኃይለ ማርያም ማሞ ድል ከተቀዳጁ በኋላ አሽከሮቻቸው ተሰብስበው የፈጸሙትን ጀብድ ሴቶች ተሰብስበው ኑ ጠላ ቀመሱ እንደ ጎፍንን እናት እንድትጠነስሱ፣ ፋሺስት ተሰብስቦ ሲጫወት ገበጣ ያባ ጎፍንን አሽከር ጅም አፍራሹ መጣ እያሉ ይገልጹ ነበር። ልጅ ኃይለ ማርያም ማሞ በፈረሳቸው ስም አባ ጎፍንን ተብለው ይጠሩ ነበር። ልጅ ኃይለ ማርያም ማሞ እስከ ሕይወታቸው ፍጻሜ ድረስ ለሀገራቸው የተፋለሙ የተዋደቁ ጀግና ነበሩ። ከአባታቸው አቶ ማሞ ኃይሌና ከእናታቸው ወይዘሮ ወለተየስ በሰሜን ሸዋ በ1885 ዓ.ም ተወለዱ። ዕድሜያቸው ለትምህርት እንደደረሰ አብነት ትምህርት ቤት ገብተው መደበኛውን የቃልና የንባብ ትምህርት ተማሩ። ፍላጎታቸው ግን ጀግንነትና ለሀገር ዘብ መቆም ነበርና ከአብነት ትምህርት ጎን ለጎን የኢላማ ተኩስ፣ ውሃ ዋና፣ ፈረስ ጉግስና ሰንጠረዥ ተምረዋል። ልጅ ኃይለ ማርያም በቂ ትምህርት ከተማሩ በኋላ የአባታቸውን ፈለግ በመከተል ሀገራቸውን እያገለገሉ እያለ በጊዜያዊ ጠብ የሰው ሕይወት በእጃቸው አለፈ። በዚህ ምክንያት ለፍርድ ቀርበው በቁራኝነት ታሰሩ። በእስራት ላይም እያሉ በ1928 ዓ.ም ጣሊያን ኢትዮጵያ ላይ ወረራ በመፈጸሟ የክተት አዋጅ ሲታወጅ ልጅ ኃይለ ማርያምም ለሀገራቸው ለመዋጋት ተነሱ። ነገር ግን በእስር ላይ ስለነበሩ ጦር ሜዳ እስኪደርሱ ድረስ በእጅ ብረት ታስረው ነበር። ጠመንጃቸውም ከእጃቸው ተወስዶ ባዶ እጃቸውን ተጉዘው የጦር ሜዳ ላይ ከደረሱ በኋላ የእጅ ሙቁ ተፈቶላቸው ጠመንጃቸውም ተመልሶላቸው ወደ ውጊያው ገቡ። ልጅ ኃይለ ማርያም በዋናው ጦር ሜዳ ላይ በጀግንነት ሲዋጉ ቆይተው የንጉሡ ጦር በመሸነፉ ጦሩ ወደ ኋላ ሲያፈገፍግ እርሳቸውም ወደ ትውልድ ቦታቸው ጫጫ ኤጀርሳ ተመለሱ። ሆኖም አገራቸው በመወረሯ ልቡናቸው በጣሙን ያዝንባቸው ስለነበር እኔ በሕይወት እያለው ሀገሬ ስትወረር ዝም ብዬ አላይም በማለት ጦራቸውን ማደራጀት ጀመሩ። የጣሊያን ጦርም ማይጨው ላይ ድል ቀንቶት ወደ አዲስ አበባ ሲገሰግስ መንገድ ላይ ብዙም ከባድ ውጊያ ስላላጋጠመው ደብረ ብርሃን ላይ ታላቅ ምሽጉን ከሠራ በኋላ አዲስ አበባ ለመግባት ጉዞውን ቀጠለ። ልጅ ኃይለ ማርያም እርሳቸው ደብረ ብርሃንና አዲስ አበባ መሃል እያሉ ጣሊያን ረግጧቸው እንዲያልፍ ሊፈቅዱ አልቻሉም። ጣሊያን ሚያዝያ 28 ቀን ከደብረ ብርሃን ተነስቶ ወደ አዲስ አበባ ጉዞ ያደርጋል የሚል ወሬ ውስጥ አዋቂዎች ነገሯቸው። ልጅ ኃይለ ማርያምም ወደ አዲስ አበባ የሚሄደውን የጠላት ጦር ጠብቀው አደጋ ሊጥሉበት ተዘጋጁ። ስለዚህም ሚያዝያ 28 ቀን 1928 ዓ.ም ከቀኑ 10 ሰዓት አካባቢ ኤጀርሳ ከሚገኘው ቤታቸው ተነስተው ጫጫ ሱጴ ሰራቤ ቀበሌ በመሄድ ምቹ ቦታ ይዘው ጠበቁት። ጠላትም ኢትዮጵያ ሰው የሌላት መስሎት መንገዱን ወደ አዲስ አበባ ቀና። ከምሽቱ 3 ሰዓት አካባቢ በአምስት ካሚዮን ወታደሮቹን ጭኖ ወደ አዲስ አበባ ይጓዟል። በዚህ ጊዜ ልጅ ኃይለ ማርያም አደጋ ጥለውባቸው መኪኖቻቸውን ሰብረው በውስጡ ያሉትን 180 የጠላት ወታደሮችን ገደሉ። 7 ወታደሮችንም ማረኩ። በዚህ ውጊያ ላይ 6 መትረየሶችና ብዙ ሌሎች የጦር መሳሪያዎችን እንደዚሁም ብዙ ሳጥን ጥይት፣ መድኃኒቶችና አልባሳት
ማረኩ። ልጅ ኃይለ ማርያም የማረኳቸውን ወታደሮች ከመግደል ብለው ደብረ ብርሃን ወዳለው የጣሊያን ካምፕ ላኩ። የጣሊያን ጦር ኃላፊ ምርኮኞቹን ስለላከላቸው አመስግነው አንተም እጅህን ስጥ የሚል መልእክት ላኩባቸው። ልጅ ኃይለ ማርያምም የኔ መግባት እስከ ደብረ ብርሃን ብቻ የሚወሰን አይደለም፣ ይኸውም እንደ ገባ በምትጠባበቁት ጊዜ ሳይሆን በማትጠባበቁበት ጊዜ ሊሆን ይችል ይሆናል። መግባቴ ይህን ያህል አስፈላጊ ከሆነ በመንገዱ ላይ ያለውን እንቅፋት በማስወገድ ጥርጊያው እስከ አዲስ አበባ ድረስ እንደሚዘልቅ ይሆናል። ይህንንም ሲፈጸም ለማየት እግዚአብሔር የፈቀደለት ኢትዮጵያዊ ሁሉ ባለድል ሊሆን ይችላል ማለት መለሱለት ሲሉ ታደሰ ወልዴ ቀሪን ገረመው መጽሐፍ ላይ ታሪኩን ጽፈዋል። ከዚያስ በኋላ ልጅ ኃይለ ማርያም ማሞ ምን አደረጉ ምን ሰሩ ካላችሁ በክፍለት ዝግጅታችን ያባጎፍንን የቆፍጣናውን ጀግና ታሪክ ይዘን እንመጣለን። ዛሬ ለመኖራችን ብዙዎች ሕይወታቸውን ሰጥተውልናል። ዳር ድንበራችንን ለማስከበር ውድ ሕይወታቸውን አሳልፈው አስረክበውልናል። እኛ የዚህ ዘመን ትውልዶችም የተከፈለልን በማስታወስ የሀገራችንን ዳር ድንበር በማስከበር ደግሞም በአንድነት፣ በፍቅር፣ በመተሳሰብ፣ በወንድምነት አንድ ሆነን ኢትዮጵያን አስቀድመን ሀገራችንን ከፍ እናድርጋት። በወንድማማችነታችን እንቀጥል። አሁን ላይ በሀገራችን በሃይማኖት በዘር የምናየው ልዩነት ወዲያ ትተን እንደ ቀደመው ፍቅራችን አንድ ሆነን ተከባብረን ተፋቅረን ተዋደን አንዳችን የአንዳችንን አክብረን ሌላኛችን ሌላኛውን አክብረን በእኩልነት ኢትዮጵያን እንደ ቀደመው ፍቅሯ እንደ ቀደመው አንድነቷ እኛ ልጆቿ በርትተን ከፍተዋን እናውጅ እናደርገዋለን ማለታችሁን ገምተን ደስ ብሎናል። እናመሰግናለን። ይህን ታሪክ ሰምተው ሰም እንዳይሉ ወዳጄ የአባ ጎፍልንን ታሪክ ሰምተኸዋል ብለው ወዳጆን ጠይቀው ካልሰማው በላድመጠው ብለው ይስደዱለት። እርሶም እንደ ተለመደው ያደርጉት። እናመሰግናለን። አዲስ 1877